هاي هاي سلام تين هستلني هنني مكتب أسرار يمت الملكة دوهلو سلامة شو بيجالا شو بتجيب زيالكم زاري رمون دي تاركي لعنة بني بيت دابون دعاق كرفيا ميا سي فيديو جلا شو متشالو عادي سوونا شو لشانالين قوان بسلام بتينا ودزي شانال بسلام بتاع شو يالكم يا كويا شو بتقول دنيو تين قوان بسلام كويا شو يالكم دزيم عادي سوونا شو هنني مكتب أسرار يمت كتلا تلو كلا شو سرين كودا شو لايك تين دزيو Subscribe ya daripada channel mereka tuan bermacam bi tersembunyi tak ada kalu ada di serau channel ada par serau channel abang ni je serau ni mama rada ni cawa betul. Anggrek ada serau ruk yang kita tiba fi salam fikir anda nanti lah gerak channel itu pihak siapa ramblak ya dulu dulu ni istilah ya kerbau dulu ni yang kau ini ada serau ruk awalau tak. I was able to get a little bit of a little bit بما قتل عند أرات أنقول على التكامل له وتد إرشو إن براون سكر عندهم أرات أنقول على يمينهم تتكامل له إلا مسرات عصبيين البرو بحناطولي يميبال يجنا دابوسي هون ما تعرفش على يجن عند تبقو تنا عند فلكو تعالون اللي من براسي اتفق مالته عندي أرات أنقول على تتكامل له هني سيجارة دين تيستو هلو نجارو كونجو هلو كرت أجن أني من دم فلقو كرت عليه هذا اللي ولا تفهمه كن سلعة فوق بتشام على ثنا جنتي استودنات عمو هو لنا جرو راسونو فناتولي وين يجن دابو عينة خونو نيوت علي سلزي كونجونو جن يا كرت الناس تايلو تنش تبلاش روبينا سون براسي تفاصيل هونا بام كتلون غري كونجو رجي أستكاكي جبلي لاستا استای سرچی اسایل ویه اسوالو هن آرتون کرال کج مرکو بحالا کرفو کسکوارو کان دزیم بودو توگا اندلاع واحد وان اندزی کون جارگی بکین ویه تواهدو لیگل ویه کسکو بحالا مدرمارگا یازگاد جوتی وده سوس متو سمانیا گرم یه میون دوکی تلی نورمال دوکی نیت تکم کدی اسون چمرنا اندلاع دمو یه اگلابت کون جارگی آبکوال نما کتاب از جگاتی میشه یه گماش یه شایمان کاریم متون چوچ امر بدالو. بتو کتاب از اینجا گری تنش تفت مال کال بتو نیگن تنشی سکوار ندار رو کوتین. اون گوید 60 گرم سکواری داده کم کوتین که ما از سلال هم دکم بچه. اما بازاره زیبی میچرخه لای سلام میشه امر بد. یا تا دمام رو بات آن زوسن بیون آرف لکم. من دزی هنات مرکو انگری آو کارلو مالات ریه بتب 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 تیاره کوی کنجوار که آن بله آو هرنا آزگار جوار. دزی کس کسیاره هولم کنجو هنون دی واحدلن دای واق کلپن یه دانال مالات. من دزی کس کسیاره هولم سنج امر. Indah gua guli radanal. Mama kata langit dia udah bisa bucin, dan dia ada rokok, dia gelap betul, dia gelap betul. Yang kunci ada lagi, yang kunci jeli tersarau. غريبة بس أبو باعر وشلي لجنة يميكا كرداب بنو هو لورا كر متكلا أموالشي بتشرش علي نقول على الرسالة أوفرن كفت كت مالتنو كذا ورد بني ورتاج ولا تينو كفت دمو من الدنيا ركض ورقاتون أصل نسكت مالتنو ورقاتون ودلاي كف بتأم مارج نبر بيجا عند قط أمي هونو يا باناتولي دابو مگر یا ورقاتو آلب برایم، آنی براسی به نبری ورقات نبری سرعتن
አልተሳካልኝም ማለት ነው። አና ወደ ቤተሰቦቼ እንደዚህ ቆንጆ አድርጌ ካስተካከልኩኝ በኋላ ለአንድ ሰዓት ያህል ኩፍ ስኪል ተጠብቀዋለሁ። ሽፍን አድርጌ በላስቲክ ለአንድ ሰዓት ኩፍ ስኪልልኝ ተጠብቀዋለሁ። እንደዚህ አድርገን ሽፍን አድርገን ለአንድ ሰዓት እናቆያለን። እስከዛ ድረስ ሩዝ ሶስተኛውን ግብአት እንግዲህ እናዘጋጃለን። እዚህ ጋር ለክሊጡ ኩፍ ካለ በኋላ የምንጠቀማቸው ግብአታቸው አሉ። ዘቢብ አለ፣ እንደዚሁም የሎሚና የብርቱካን ፍግፋጊ እንጨምርበታለን። ስለዚህ እነሱን እናዘጋጃለን ማለት ነው። ብርቱካኑን በእንደዚህ አይነት መልኩ አዘጋጅቻለሁ። በመቀጠል ደግሞ ሎሚውንም እንደዚሁ ፍቅፍቅ አድርጌ አዘጋጀዋለሁ ማለት ነው። ይሄ እንግዲህ ወደ ቤተሰቦቼ እንደምትመለከቱት ቆንጆና በቂ ሆነ አይሆናል ብዬ ስላሰብኩ አዘጋጅቻለሁ። ከአንድ ሰዓት በኋላ ሊጤ ኩፍ ብሎልኝ በእንደዚህ አይነት መልኩ ደርሶልኛል ማለት ነው። እንዴት እስከ ወደ ላይ መጥቶልኛል። ቆንጆ ነው፣ በቃ በቂ ነው ብዬ ስላሰብኩኝ እንግዲህ አውጥቼ ወደ ሚታሽበት እቃ ላይ ገለብጠዋለሁ። ይሄንን እንግዲህ ትንሽ ቀጠነ ይመስላል እንግዲህ በቂቤን እና ትንሽዬ ዱቄት እየጨመርኩ እሽት አድርጌ ወደምፈልገው አይነት ደረጃ ላይ አደርሷለሁ። እጅግ በጣም ከአስር ደቂቃ በላይ ማሸት ይጠበቅብኛል በቂቤ ማለት ነው። ትክክለኛውን የፓናቶሊ ሊጥ ለማግኘት ምን ማድረግ አለብኝ? ለአስር ወይ ከአስር ደቂቃ በላይ ማሸት አለብኝ። እዚህ ጋር እንግዲህ በአጠቃላይ ወደ 60 ግራም ቂቤ ተጠቅም ያለሁኝ፣ ግን ቀስ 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 እያልኩ ነው የምጨምርበት ሁሉንም። አሁን ሊጡ ያዝ ያዝ የሚያደርገው ያቆምልኛል ማለት ነው። ቂቤውን በጨመርኩ ቁጥር ያዝ ያዝ የሚያደርገው እጄ ላይ ያዝ የሚያደርገው ነገር ያቆማል ማለት ነው። ለ10 ደቂቃ ያህል አሸዋለሁ። እያሸነው ስንሄድ ትክክለኛው ሊጥ ይሰጠናል። እንደዚህ በቃ መለወስ ነው። ልውስ እያገላበጡ ሽት ማድረግ ነው። አሁን እየተስተካከለ ይመጣል። እንግዲህ በዱቄቱ መጠን ያዘጋጀው ቂቤ ያለ እሱን እየጨመርኩ ብቻ ማሸት ነው። እንግዲህ በምፈልገው አይነት ደረጃ ሊጡ ቆንጆ ሆኖልኛል። በመቀጠል ዘቢብ አለኝ እዚህ ጋር፣ ዘቢቡን እጨምርበታለሁ። በጣም ጥቂት ዘቢብ ነው የተጠቀምኩትኝ። እኔ ወደ 70 ግራም የሚሆን ዘቢብ ነው የተጠቀምኩትኝ። እኔ እንግዲህ ለተጠቀምኩ ዱቄት ወደ 150 ግራም የሚሆን ዘቢብ ነው መጠቀም የሚያስፈልገው፣ ግን እኔ በቂ ነው። ከዚህ የበለጠ ብዙም ለደንቡ ያህል ነው እንጂ ብዙም ውስጥ ከገባ በኋላ የመብላቱ እንትን ፍላጎቱ ብዙም የለኝም። ባዶን ስመገበው ይሻላል ማለት ነው። እንደዚህ ባዶን ልክ እንደ ቆሎ ብበላው ቴስቱ ደስ ይለኛል ለኔ። ከዛ እሱንም እንግዲህ አሁንም ከሊጡ ጋር ሽት ስናደርገው ሊጡ ቆንጆ የበለጠ ቆንጆ እየሆነ ልብ ይመጣል። ግዴታ ዘቢቡ ሁሉም ቦታ ላይ እንዲዳረስልን ስናሸው በሰበቡ ሊጡ በደንብ ሆኖ ይታሽልናል። ለአምስት ደቂቃ ያህል በእንደዚህ አይነት መልኩ ካሸሁት በኋላ በመቀጠል ደግሞ የብርቱካንና የሎሚውንም ፍቅፋቂ ከጨመርኩ በኋላ እንደዚሁ ለአምስት ደቂቃ አሸዋለሁ። በቃ የበለጠ ቦምብ የሆነ ሊጥ ይሰጠናል ማለት ነው። ውድ ቤተሰቦቼ ሰርታችሁ ማታውቁ ካላችሁ ስሩና ሞክሩት። እጅግ በጣም ይጣፍጣል፣ ተወዳጅ ነው። በዛ ላይ በጣም በውድ ዋጋ ነው የሚሸጠው። ኪሎ አንዱ ኪሎ ዳቦ ማለት ነው። ዳቦ በኪሎ አንዱ ኪሎ እስከ 29 ብር ይሸጣል ማለት ነው አማዞን ላይ። እንደዚሁም ትልልቅ ዳቦ ቤቶች ላይ በጣም በውድ ዋጋ ነው የሚሸጠው። ይሄ የገና በዓል በደረሰ ሰዓት እንደዚሁ በማንኛውም ሰዓት አማዞን ላይ ማዘዝ ትችላላችሁ ማለት ነው። በጣም ተወዳጅና እንደዚሁም በጣም ውድ የሆነ ዳቦ ነው። እኛ ግን በቤታችን እንደዚህ በቀላሉ ሰርተን ጤናማ የሆነን ነገር መመገብ እንችላለን ማለት ነው። አያችሁ እንዴት እንደሚያምር! በዛ ላይ ሽታው እንዴት ልነግራችሁ አልችላችሁም። ከበሰለ በኋላ ይሄ የሎሚ የብርቱካኑ ልጣጭ እንዴት እንደሚያጣፍጠው ቴስቱ ልነግራችሁ አልችልም። አሁን ደግሞ ለአምስት ደቂቃ ያህል እንደዚህ ቆንጆ አድርጌ ያሸዋለሁ ሁሉም እስኪ እንዲዋሃድልኝ ማለት ነው። አያችሁ
ያላችሁ ቆንጆና ትክክለኛ ሊጥ ሰጥቶናል ማለት ነው። እንደዚህ ያደረኩ ሽት ካረኩ በኋላ ጥቅልል አድርጌ እንግዲህ ወደ ማጋገሪያዬ ላይ አደርጋለሁ። እንግዲህ ወደ ቤተሰቦቼ በቂ ነው ብዬ ስላሰብኩኝ አሁን ምንድነው ማረገው እንደዚህ ጥቅልል አድርጌ ለመጋገሪያው ላይ ለማድረግ እንግዲህ አዘጋጃለሁ ማለት ነው። ከዛም በኋላ እንግዲህ መጋገሪያው ላይ አድርጌ አሁን ኦቭኔን ከፍቻለሁ ለ10 ደቂቃ ያህል። በመቀጠል ለ35 ደቂቃ አበስለዋለሁ። እንደዚህ ካዘጋጀሁት በኋላ መጋገርበት እቃ ላይ አድርገዋለሁ። አድርጓል እዚህ ጋር ነው አንዱኛው ጥፋቴ። እንግዲህ ወረቀቱን አሳንሽዋለሁ ወደ ላይ ማድረግ ነበረብኝ፣ ግን ያው አላረን አንዳንድ ይዞርብናል። እንግዲህ ዞሮብኝ ነው ማለት ነው። እና በመቀጠል እንቁላል ሳልቀባን የጨመርኩት ለምን ያንን ራሱ እንዳደረኩኝ ሊገባኝ ራሱ ለራሴ ራሱ ሊገባኝ አልቻለም ማለት ነው። ልክ ባስታወስኩ ሰዓት እንግዲህ መጠጥ ብሏል። በቂ ነው ወደ ታች አይወርድም፣ ፈርቼ ነበር ይወርዳል ብዬ አይወርድም ብዬ እንግዲህ ክፍት አድርጌ እንቁላል በቀባላችሁ። በመቀጠል እንግዲህ ውርድ አለብኝ ማለት ነው። ይሄን የመሰለ ፓናቶሊ ምን ሆነ ፓ ሆነ ማለት ነው። እዚህ ላይ እንግዲህ ሊጡ ከሁለት ሰዓት በኋላ እንደዚህ ቆንጆ ሆኖ ቆፍ ብሎልናል። አሁን ወደ መጋገሪያው ጨምረዋለሁ። በመቀጠል እዚህ ጋር በዚህ የእቃ ቤት ምላንጭ አለ፣ ለእቃ እዚህ ለኩሽና የሚሆን ምላንጭ ነው። ሌላ ምንም አይነት ነገር አንጠቀምበትም። የራሳችን የሆነ እንግዲህ ለእቃ ቤት መቀስ፣ የእቃ ቤት እንደዚህ አይነት ነገሮች ሊኖሩን ግድ ነው፣ እንደዚህ ምግብ የምንሰራ ሰዎች እና በሱ እንደዚህ አርጌ ቆርጥና ቂቤ ከላይ ጣልጣል አረግበታለሁ። ከዛ ለ35 ደቂቃ አበስለዋለሁ። እዚህ ጋር ነበር እንቁላሉን መቀባት የነበረብኝ። በመቀጠል እንግዲህ ከ35 ደቂቃ በኋላ በእንደዚህ አይነት መልኩ በስሎ ወጥቶልናል ማለት ነው። በመሀል ላይ ነው እንግዲህ ከፍቼ እንደዚህ ቀብቼ ብልሽሽቱን ያወጣሁት ማለት ነው። ቴስቱ ግን እግዚአብሔር የተመሰገነ ይሁን፣ ቴስቱ አልተበላሸብኝም። ውድ ቤተሰቦቼ እንደዚህ አይነት ቆንጆና የሚያምር እንደዚሁም የሚጣፍጥ ሚኒ ፓናቶሊ ጋግሬ ያለው ማለት ነው። ፓ ሚኒ ፓ ጋግሬ ያለው ማለት ነው። ቤተሰቦቼ እንግዲህ አሁን ደግሞ ቆርጠን እናየዋለን። ትኩስም ቢሆን ግዴታ ቆርጬ ማሳየት ስላለብኝ ውስጡ ምን ይመስላል የሚለውን ቆርጠን እናያለን። ቆንጆና የሚያምር የሚጣፍጥ ነው እንግዲህ የሆነልኝ፣ እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦች የሰርታችሁ የማታውቁ ካላችሁ ስሩ። ከወደዳችሁት ላይክ ሼር እንደዚሁም ኮመንት ሀሳባችሁ ኮሜንት ላይ ገለጹልኝ እያልኩኝ ውድ ቤተሰቦች አሁን ደግሞ ቆርስ እናየዋለን። ውስጡ ቆንጆና የሚያምር ሆኖ ነው የወጣልኝ። ቴስቱን ልነግራችሁ አልችልም። እንግዲህ ስሩ፣ ሞክሩ፣ ብሉ እያልኩኝ እንግዲህ ውድ ቤተሰቦች እንደተለመደው በሌላ የምግብ አሰራር እስከምንገናኝ መልካም ጊዜ፣ መልካም የስራ ሳምንት ይሆንላችሁ እያልኩ ሰናበታችኋለሁ። ይኸው እንደምትመለከቱት ፍትፍት ያለ ቆንጅዬ ነው። ይኸው ቆንጆ ነው መድረሰውን ቢላው ላይ ምንም አይነት ነገር የለም ማለት ነው። ስሩ፣ ሞክሩ፣ ብሉ እላለሁኝ። እንግዲህ ያው እንደተለመደው ላይክ ሼር እያደረጋችሁ ለሌሎች አድርሱልኝ። አይዞሽ ጎበዝ በርቺ እያላችሁ የምታበረታችሁኝ ምስጋኔን እያቀረብኩኝ በሌላ ምግብ አሰራር እስከምንገናኝ ባይ ባይ።